ኢትዮጵያና ሉክዘምበርግ ተደራራቢ ቀረጥን ለማስቀረት የሚያስችል ስምምነት አድርገዋል። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የሉክዘምበርግ የውጭ ጉዳይና የአውሮፓ ጉዳዮች ሚኒስትር የሆኑትን ዣን ኦሶልበርንን በጽህፈት ቤታቸው ተቀብለው አነጋግሯል። በውይይታቸውም የሁለቱ ሀገራት ግንኙነት መጠናከር በሚቻልባቸው ጉዳዮች ላይ መክረዋል። የአውሮፓዊቱ ሀገር ሉክዘምበርግ የምትታወቅበትን የአገልግሎት አሰጣጥ ላይ ያላትን ልምድ ለማካፈልና እንዲሁም በሁለቱ ሀገራት ንግድና ኢንቨስትመንት ዙሪያ ለመስራት ከስምምነት መድረሳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ገልጸዋል። ሀገሮች በዚሁ በንግድ እና በኢንቨስትመንት ዙሪያ ሊገናኙ እና ግንኙነታቸው ሊጠናከር በሚችልባቸው ጉዳዮች ዙሪያ ውይይት አድርገዋል። ይህንንም ግንኙነት ለማጠናከር ይበልጥ ለማጠናከር ይረዳሉ ተብሎ የታሰቡት በሁለቱ ሀገሮች መካከል የተደራራቢ ቀረጥ ማስወገጃ ስምምነት አቮይደንስ ኦፍ ደብል ታክሴሽን ስምምነት፣ የአየር አገልግሎት ስምምነት፣ በተለይ ደግሞ በፋይናንስ አስተዳደር ዙሪያ ሉክዘምበርግ ጥሩ ልምድ ያላት ሀገር ናት። እዛ ላይም በአቅም ግንባታ በተለይ ባንኪንግ ሴክተራችን ላይ አቅም ግንባታ ሊያደርጉ በሚችሉበት ዙሪያ ውይይቶች ተደርገዋል።